እናስተልኝ በአሁኑ ሰዓት ደግሞ የምናየው ባለፈው ፍሬም ሬት የሚለውን ነገር አይተን ዝም ብለን ነበር ያለፍ ነው። አሁን ስለ ፍሬም ሬት ምን እንደሆነ አብረን እናያለን። አሁን ፍሬም ሬቱ የሪኮርድ የምናደርግበት ፍሬም ሬት 30 በአሁኑ ሰዓት ሪኮርድ እያደረግን ያለ ነው በ30 ፍሬም ሬት በሰከንድ ነው። ግን እና ይህን የ30 እና የነዚህ የ15 የ10 አንድ የመሳሰሉትን ምን ኢምፓክት እንዳላቸው ወይም አውትፑቱ ምንድን እንደሆነ ለማየት እንሞክራለን። ለምሳሌ አሁን የሆነ አንድ ፕሮግራም ብለን ከፍተ ነው ሪኮርድ እያደረግን ነው ብለን ብንል፣ ለምሳሌ ከምቴቪ ስቱዲዮ ሪኮርድ እናርገው ብናደርገው 30 ፍሬም ፐር ሰከንድ ማለት ነው። እና ይህን ፕሮግራም ይህን ሞሽን እንደዚህ እያንቀሳቀስን ያለውን ፍጥነት እስቲ እናንተ ኦብዘርቭ አርጉት እና ከዛ ወደ ኮምፒውተር ስቱዲዮ ስንመለስ ምን እንደሚመስል እናያለን። ከዛ ስቶፕ እና ከዛ ወደ ኮምፒውተር ስቱዲዮ መልሰናል። አሁን ፕሌይ በምናደርግበት ሰዓት ታዩ እንደሆነ ይሄ ፕሮግራም አሁን እንደዚህ እያንቀሳቀስን ያለ ነው። ያለው ፍጥነቱን ተመልከቱ። አሁን ደግሞ ይሄንን የሚቀጥለውን ደግሞ ፍሬም ሬት ሪኮርድ ማድረግ ብንፈልግ ማለት ነው የካምቴ ስቱዲዮ ሌላ አንድ ደግሞ አስር ወይም ደግሞ በአንድ እናርገውና ፍሬም ሬቱን ልዩነቱን ለማየት ነው እንደምንሆን ታውታላችሁ አውትፑቱ። ከዛ አሁን ከ30 ዝም ብለን አንድ እናርገው 15ን ብዙ ለውጥ ስለማመጣልን ማለት ነው። አሁን ይሄን አይተ ነው ከዛ ሪኮርድ ካልን በኋላ ከምቴቪ ስቱዲዮ አክሽናችን አሁን ሪኮርድ ያደርግልናል። አሁን ይሄን ወስደን ይሄንንም በዛው በቀደም በነበረው ፍጥነት ብናንቀሳቀሰውና ከዛ ስቶፕ ብለን ወደ ኮምፒውተር ስቱዲዮ ብንመለስ ያው ይሄንን እናጥፋና የኮምፒውተር ስቱዲዮ ይሄንን አሁን ለምሳሌ ብናየው ግን ተመልከቱት። አሁን እንዲህ ስናንቀሳቅሰው በአንድ ፍሬም ፐር ሰከንድ በምናንቀሳቅስበት ጊዜ በጣም ዝቅተኛ በሆነ መልክ ነው የሚሄደው። አንድ ፍሬም ፐር ሰከንድ ነው እየሰራ ያለው። የቅድሙ ግን አሁን ለምሳሌ እንውሰድና ይህንን እንዳለ ቀንሰና ወቅታች ወደዚህ ሁለቱንም አንድ ላይ አድርገነው ብናየው ይሄ አንድ ፍሬም ፐር ሰከንድ ነው፣ ይሄ ደግሞ 30 ፍሬም ፐር ሰከንድ ነው። ይህንን ይዘን ሁለቱንም እንቅስቃሴ ብንመለከት ማለት ነው አነስተኛ ነው አንድ ፍሬም ፐር ሰከንድ። ከዛ ደግሞ ይህን በምታይበት ሰዓት ጣም እንደሆነ ትክክለኛውን እንቅስቃሴውን ያሳየናል ማለት ነው። ይሄ ማለት ምን ማለት ነው? አንድ ሪኮርድ በሚደረግበት ሰዓት ለአይናችን ወይም ደግሞ የትክክለኛውን የፍሬም ፐር ሰከንድ አይናችን በደንብ ሊያዩ የሚችል ነው 30 ፍሬም ፐር ሰከንድ። ከዛ በላይ ከሆነ ደግሞ እንደዚሁ ካለ 60 ብናደርገውም እንደዚሁ የተሻለ የእንቅስቃሴውን ትክክል ማየት እንችላለን ማለት ነው። ስለዚህ ኦፕቲማል የሆነ ወይም ደግሞ ሪኮርድ የምናደርግበት ፍሬም ፐር ሰከንድ
30 ቢሆን ኮመንድ ይደረጋል ይሄን ማረገው። ስለዚህ ይሄ ልዩነቱን እንታቆጥ ነው። እንቀጥለው ደግሞ ቪዲዮ እስከምንገናኝ ድረስ ነው።